በሸገር ከተማ ቤቶችን በማፍረስ ሂደት የጸጥታ ኃይሎች ተመጣጣኝ ያለውን ኃይል እርምጃ መውሰዳቸውን ተገለጸ በኦሮሚያ ክልል በሸገር ከተማ እየተካሄደ ባለው ቤቶችን የማፍረስና በግዳጅ የማስነሳት ሂደት የጸጥታ ኃይሎች ተመጣጣኝ ያለውን ኃይል እርምጃ መውሰዳቸውን የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ የከተማ አስተዳደሩ ህገወጥ ያላቸውን ቤቶች በማፍረስ ወቅት አንዳንድ አካባቢዎች የተቃወሙና መንገድ የዘጉ ሰዎች በጸጥታ ኃይሎች ድብደባ እንደደረሰባቸውና በዚህም የአካል ጉዳት መድረሱን ኢሰመኮ መጋቢት 2015 ዓ.ም ባወጣው መግለጫ አስታውቋል። በአንዳንድ ቦታዎች የማፍረስና በግዳጅ የማስነሳቱ ሂደት ለሁከት ለእንግልት ለአካልና ንቦና ጉዳት እንዲሁም ለእስር ምክንያት መሆኑን ነው ኢሰመኮ ያገለጸው። ፊሊዶሮ በተባለ አካባቢ በነበረ ቤት የማፍረስ ሂደት የሰው ህይወት ስለማለፉንም መረጃው ደርሶኛል ያለ ሲሆን ክትትል እያደረገ መሆኑንም ኢሰመኮ ገልጿል። የከተማ አስተዳደሩ የሞት ሰው እንደሌለ ጠቅሶ በተለምዶ ለቡ ተክለ ሃይማኖትና መነ አብቹ በተባለ በሚጠራ አካባቢ የፈረሳ ስራውን ለማደናቀፍ በሞከሩ ላይ የተወሰደ እርምጃ መሆኑን አመልክቷል በእነዚህም አካባቢዎች በቡድን ተደራጅተው በጽታ ኃይሎች ላይ ጉዳት ለማድረስ ሙከራ ያደረጉ አካላት ለመቆጣጠር ፖሊስ በወሰደው እርምጃ መጠነኛ የአካል ጉዳት የደረሰባቸው ሊኖሩ እንደሚችሉም ለኢሰመኮ ገልጿል አስተዳደሩ በጊዜያዊነት በቁጥጥር ስሩ ለው የነበሩ ሰዎች ቢኖሩም በአጭር ጊዜ ከእስር መለቀቃቸውን ቢያስ ሲያስረዱ ኢሰመኮ ይህንን መግለጫ እስካወጣበት ጊዜ ድረስ የታሰሩ ሰዎች አሉ ሲል ገልጿል በአዲስ አበባ ዙሪያ ያሉ ስድስት ከተሞችን በማጣመር አስራ ሁለት ክፍለ ከተማ ና ሰላሳ ስድስት የወረዳ አስተዳደሮችን በማዋቀር በተመሰረተችው ሸገር ከተማ የቤቶች ፈረሳ ና በግዳጅ ማስነሳት ጋር ተያይዞ ቤታቸው የፈረሱባቸው ሰዎች አቤቱታቸውን አቅርበዋል ኢሰመኮ አቤቱታውን ተከትሎ ቅሬታ አቅራቢዎች የሚመለከታቸውን የከተማ አስተዳደር ና የጽታ አካላትን በማነጋገር እንዲሁም የቤት ፈረሳ ና በግዳጅ ማስነሳት የሚከናወንበት ሂደት ቀደም ሲል የፈረሳ ቤቶችን የመስክ ምልከታ በማድረግ መረጃውን አጠናክሯል ኢሰመኮ በዚህ የቤት ፈረስ አይደት ተገቢ ልየት ያልተደረገበት ስለመሆኑ ያለበቂ ቅድመ ማስጠንቀቂያ አድሏዊነት እርምጃ ስለመኖሩም በሪፖርቱ አካቷል በተጨማሪ ቤታቸው ያለበቂ ቅድመ ማስጠንቀቂያ ከህግ አግባብ ውጭ ፈርሶብናል ሲሉም ለኢሰመኮ መናገራቸውን ኢሰመኮ በመግለጫው ገልጿል ያሸገር ከተማ ኃላፊዎች በበኩላቸው የከተማ አስተዳደሩን እንደ አዲስ መመስረቱን ተከትሎ ህጋዊ የይዞታ ማረጋገጫ የሌላቸውን ግንባታዎችን በማፍረስ ላይ እንደሚገኝ ለኢሰመኮ ገልጿል ኃላፊዎቹ የፈረሱ ስላሉ ቤቶች በሰጡት መረጃ የአየር ካርታን ጨምሮ ህጋዊ የይዞታ ማረጋገጫ የሌላቸው ከነባር የአርሶ አደር ይዞታ ውጪ የሆኑና በተለይም ከ2005 ዓ ም በኋላ የተገነቡ ቤቶች እንዲፈርሱ የተላለፈ ውሳኔ መሰረት መደረጉን ነው ያገለጹት ኢሰመኮ በለገጣፎ ለገዳዲ ሰበታ ለቡ ተክል ሃይማኖት እንዲሁም በቡራዩ ገፈርሳ አካባቢዎች ባደረገው ምልከታ የቤት ማፍረስና በግዳጅ ማስነሳቱ በግብር ኃይል እየተከናወነ እንዲሁም በቦታው ፖሊስ ልዩ ኃይል ና ሚሊሻ አባላት በተጨማሪ ፖሊሶች ዱላ የያዙ ሲቪል ሰዎች እንደነበሩ ነው የተመለከተው የክትትልና የምርመራ ስራው ሙሉ በሙሉ እንዳልተጠናቀቀ የገለጸው ኢሰመኮ የታዩ ክፍተቶችንና ሊወሰዱ የሚገባቸው ማስተካከያዎችን እንዲሁም እርምጃዎችን ጠቅሷል የፌዴራል መንግስት ከሚቀጥለው ሳምንት ጀምሮ ለትግራይ ክልል የበጀት ድኮማ ለመላክ ሊጀምር ነው የፌዴራል መንግስት ከሚቀጥለው ሳምንት ጀምሮ ለትግራይ ክልል የበጀት ድጎማ መልቀቅ እንደሚጀምር የገንዘብ ሚኒስትር ሌታ ዶክተር እዮብ ተካልኝ ተናገሩ ለክልሉ የሚለቀቀው በጀት ለሌሎች ክልሎች እንደሚደረገው ሁሉ በበራት ተከፋፍሎ የሚላክ መሆኑን ሚኒስትር ዴታው ገልጸዋል ዶክተር ዮብ ተካልኝ ይህን የተናገሩት ለመንግስት ቅርበት ካለው ፋና ቴሌቪዥን ጋር ሀገራዊ የኢኮኖሚ ጉዳዮችን አስመልክቶ ባደረጉት ቃለምልስ ወቅት ነው የፌዴራል መንግስት ከሚቀጥለው ሳምንት ጀምሮ ለትግራይ ክልል የበጀት ድጎማ መላክ ሊጀምር ነው የፌዴራል መንግስት ከሚቀጥለው ሳምንት ጀምሮ ለትግራይ ክልል የበጀት ድጎማ መልቀቅ እንደሚጀምር የገንዘብ ሚኒስትር ዶክተር ኢዮብ ተካልኝ ተናገሩ ለክልሉ ለሚለቀቀው በጀት ለሌሎች ክልሎች እንደሚደረገው ሁሉ በወራት ተከፋፍሎ የሚላክ መሆኑን ሚኒስተር ዴታው ገልጸዋል ዶክተር ኢዮብ ተካልኝ ይህን የተናገሩት ለመንግስት ቅርበት ካለው ፋና ቴሌቪዥን ጋር ሀገራዊ ኢኮኖሚያዊ ጉዳዮችን አስመልክቶ ባደረጉት ቃለ መለስ ወቅት ነው ባለፈው ሳምንት የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ሆኖ በጠቅላይ ሚኒስትር አብይ አህመድ የተሾሙት አቶ ጌታቸው የፌዴራል መንግስት በጀት መፍቀዱን ሆኖም የገንዘብ መጠኑን በተመለከተ ግን ገና አነጋገረ ለማልታቸው የሚታወስ ነው የገንዘብ ሚኒስትር ሬታው በበኩላቸው የትግራይ ክልል በጀት የሚታወቅ መሆኑን ገልጸዋል የገንዘብ ሚኒስትር ሬታው በበኩላቸው የትግራይ ክልል በጀት የሚታወቅ መሆኑን ገልጸዋል የፌዴራል መንግስት ለትግራይ ክልል በጀት ለማስተላለፍ ከስምን ላይ መድረሱን የክልሉ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ተናግረዋል በገንዘብ በመጠኑ ላይ ግን ገና ውይይት ይካሄዳል ሲሉም ገልጸዋል የፌዴራል መንግስት የ2015 ዓመት በጀትን ባለፈው ሰኔ ወር መጨረሻ ሲያጸድቅ ለትግራይ ክልል 12.42 ሚሊዮን ብር በጀት ድጎማ መመደቡን ይፋ አድርጎ እንደነበር የሚታወስ ነው ዶክተር ዩ በፋና ቴሌቪዥን ቃለ መልሳቸው ከዚሁ ጋር የተቀራረበ ቁጥር ጠርተናል የትግራይ ክልል ከዚህ በተጨማሪ ለዘላቂ ልማት ግቦች ማስፈጸሚያ የሚውል 844.2 ሚሊዮን ብር የገንዘብ ድጋፍ ከመንግስት ግምጃ ቤት እንደሚያገኝ በፌዴራል በጀት ላይ ተመላክቶ ነበር ይህ የገንዘብ መጠን ከጸደቀ ከአራት ወራት በኋላ በፌዴራል መንግስትና በህዋት መካከል በደቡብ አፍሪካ በፕሪቶሪያው በተፈረመ የሰላም ስምምነት የትግራይ ክልል በጀት የሚለቀቅ ጊዜያዊ አስተዳደር ሲቋቋም መሆኑን ተገልጾ ነበር የፌዴራል መንግስት ትግራይ ክልል ጊዜያዊ አስተዳደር ሲቋቋም የበጀት ድጎማ ሳይለቅ ቢቆይም በክልል ውስጥ ያሉ የፌዴራል ተቋማት ግን አስቀድሞ ወደ ስራ ማስገባቱን ዶክተር ዮብ ተናግረዋል ለዚህ በምሳሌነት የተቀሰሱት የመብራትና የቴሌኮም አገልግሎት ሰጪ ተቋማትን እንዲሁም የመንግስት ዩኒቨርሲቲዎችን ነው በትግራይ ክልል የሚገኙ የመቀለ አክሱምና ራያ ዩኒቨርሲቲዎች ለሰራተኞቻቸው ደሞዝ መክፈያና የአንድ ወር የስራ ማስኬጃ በጀት ከገንዘብ ሚኒስቴር እንደተላለፈላቸው ከሁለት ሳምንት በፊት ለኢትዮጵያ ኢንሳይደር አስታውቀው እንደነበረ የሚታወስ ነው ዩኒቨርሲቲዎቹ በጀቱ ወደ ባንክ ሂሳባቸው ከገባ በኋላ የሶስት ወራት ውዝፍ ደሞዝ ለሰራተኞቻቸው መክፈላቸውን ገልጸዋል በትምህርት ሚኒስተር ስር የሚገኙ ሶስት ዩኒቨርሲቲዎች በሰሜን ኢትዮጵያ በነበረ ጦርነት ሳቢያ ለ20 ወራት ለሰራተኞቻቸው ደሞዝ ሳይከፍሉ ቆይተዋል በትግራይ ክልል የሚገኙ ዩኒቨርሲቲዎች ለሰራተኞቻቸው ደሞዝ መክፈልም ጀምረዋል የገንዘብ ሚኒስተር የሶስት ወራት ውዝፍ ደሞዝ መክፈያ ና የአንድ ወር የስራ ማስኬጃ በጀት እንደላከላቸውም ከዩኒቨርሲቲዎች ማረጋገጥ ችለናል ወልቃይት ና አዲስ አበባ ላይ ያሉ የኔ ጥያቄዎች የት ያደርሱናል አዲስ አበባም ሆነች ወልቃይት የኢትዮጵያና የኢትዮጵያ አካል መሆናቸውን ሁሉም የሚረዳ እውነታ ነው በቅርቡ የፌዴራል መንግስትና የህወሀት ባለስልጣናት መካከል ጦርነት ሲካሄድ መሰንበቱ የቅርብ ጊዜ ትውስታችን ነው ታዲያ በፕሪቶሪያው የሰላም ስምምነት መሰረት ጦርነት ቢቆምም አሁንም መቋጫው ላይ ግን አልደረሰም ህወሀት በመሸገበት ቦታ ሆኖ የሞት ጣር ላይ በመሆን የሞት ሽረት ትግል እያደረገ ነው ማለት ይቻላል በሌላ መልኩ ከዚህ የሚሊሻ ከፍተኛ አስተዋጽኦ ካደረጉ በኋላ ቀደም ሲል በህወሀት ተይዘው ከነበሩ እንደ ወልቃይት ጸገደ ራያ ጠለምት ወዝተ የመሳሰሉ ቦታዎች ከህወሀት ሚሊሻ ካስለቀቁ በኋላ እነዚህን አወዛጋቢና አጨቃጫቂ ቦታዎች በአማራ ክልል መንግስት ቁጥጥር ስር መሆናቸው ሲገልጹ ክልሉ ልዩ ኃይል ለርስት ለማስመለስ ለብቀላ እንጂ ለአገር ለዋላዊነት አይደለም የሚሉ ሰፊ ሀሳቦች ሲጸባረቁ ሲስተዋሉ ነበረ ነገር ግን የጎሳ ፖለቲካ ባመጣው መዘዝ ዛሬ አዲስ አበባ የኢትዮጵያና የኢትዮጵያዊነት የህልውና ጥያቄ ለመሆን በቅታለች በዘረኝነት ኗሪው ቤት ንብረቱ ሲፈርስ ታሪካዊ ቦታዎች ሲጠፉ ብሎም ከሰሜን የሚመጡ ዜጎች ወደ አዲስ አበባ እንዳይገቡ መዲናዋን ለማጠርና ለመቆጣጠር ሸገር በሚል አዲስ ከተማ በመፍጠር ህዝቡ በረሃብ እያለቀ ከተማ በመገንባት ስም መስኪድና ቤተ ክርስቲያን እየፈረሰ ቀሳውስቱ ሳይቀር በድንጋይ ተወግረው ሲገደሉ ከኔነት ስሜት ወጥቶ ቆም ብሎ ማሰብ ያስፈልጋል ማለታቸውን በሀገር ውስጥ የሚገኙ ሚዲያዎች ላይ ባደረግነው ዳሳ መቃኘት ይችለናል። ጎሰኝነት መሰረቱ ጥላቻና ጠባብነት ስለሆነ አዲስ አበባ አሁንም በያዘችው የዘር ማጽዳትና የዘረኝነት ጉዞ ከቀጠለች የወልቃይት የፍጣ ደርሷት እንደ ሀገር ሌላ ችግር ውስጥ እንዳንገባ መጠንቀቅ ያስፈልጋል ውድ የሀመር ሚዲያ አድማጭ ተመልካቾች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበረ ከሀመር ሚዲያ ፈጣንና ትኩስ መረጃዎች እንዲደርሶት የሀመር ሚዲያ ቤተሰብ ከሆኑ ላይክና ሼር ያድርጉ ቤተሰብ ካሉኑ ደግሞ የደውሏን ምልክት በመጫን ሰብስክራይብ ያድርጉ